በቦሌ ክፍለ ከተማ ወረዳ 5 በተለምዶ 24 ቀበሌ በሚባለው አካባቢ የኮሮና ቫይረስ በአንድ የሀዘን ገጠመኝ ምክንያት መስፋፋቱን ተከትሎ አንድ መንደር መዘጋቱን የተመለከተ ዘገባ አድርሰናችሁ ነበር። በወቅቱ ተዘግቶ ለነበረው መንደር ነዋሪዎች የምግብ ድጋፍ ስለመደረጉም በዚሁ ዘገባችን ገልጸንላችሁ እንደነበር ይታወሳል። ታዲያ ከዚህ የምግብ ድጋፍ ስርጭት ጋር በተያያዘ የመንደሩ ነዋሪዎች ቅሬታ እንዳደረባቸው ለአዲስ ነገር ጥቆማቸውን ሰጥተዋል። እኛም ነዋሪዎቹ ለአዲስ ነገር ዝግጅት ክፍል የሰጡትን ጥቆማ ይዘን ወደ መንደሩ ጎራ ብለን ነበር። እስኪ ኢየሩሳሌም ዳንኤል ከነዋሪዎቹ የተቀበለቻቸውን ቅሬታዎች ተከታትለን እንመለስ። እኔ በመጀመሪያ ደረጃ ቅሬታም ብዬ ስመጣ ማለት ነው ወረዳው የሚገባንን ያህል ማለት ነው ተዘጋ በተባለበት ወይም ደግሞ ራስዎ አስተያየት እንደሰጠበት ማለት ነው በየሶስት ቀኑም ይሁን ለ15 ቀን ሲዘጋ ለሶስተኛ ጊዜም ይሁን ማለት ነው እኛ ምንም ያየነው ነገር የለም። እርዳታ የተባለው ሲመጣና ያለን እርዳታው ሲመጣና ያለን በዛ በኩል ከ20 አመት በታች ለሆኑ ልጆች አስተናጋጅ ተብለው በየቤቱ ብቻ በዛ በዳር ያሉት በዛ በኩል በዳር ያሉት በየቤቱ 3 4 በአንድ ቤት ሲገባ በዛ በኩል ያሉት ከዛ እኛስ ስምሽ የለም እኛስ በየቤትሽ ይመጣል ቁሚ አሁን እዚህ ሁሉ ቁሚ ያሉት በየቤታችሁ ይመጣል ቁሙ ግን ምን ሆናል መሰለሽ በየቤቱ ይመጣል ከዛ በኋላ እንደ ቆም ሰዎች ቆይኔማ ላይ ሄዳለሁ ብዬ እንደ ሄድኩኝ ለሶስት ብቻ የመጨረሻ ላይ ለሶስት ብቻ ቆሟል መኪና እንደ ተጫነ ይዘውት ሄዱ ምን ነው እኛስ ተመዝገቡ እንደ አዲስ ሌላ ጊዜ ይመጣላችኋል ሁለት ጊዜ መኪና ለትንሽ ተሰጥቶ ተጭኖ ሲሄድ አይቻለሁ እኔ በበኩሌ በአይኔ አይቻለሁ ለምን ያልተሰጠንን ተሰጣችኋል ይባላል ቀድሞ ለመሆኑ መጥተው ጎብኝተውን ያውቃሉ አያውቁ ሲጀመር ወረዳው ማነጋገር የነበረበት የተመረጠውን ኮሚቴ ነው የተመረጠውን ኮሚቴ አነጋግሮ ለዚህ ሰፈር ጓዳ ጉድጉዳውን የውስጥ አንጀቱን ላይ ጉበቱን የሚያውቅ ኮሚቴው ነው እሱ ግን ይመጣሉ አንድ ሁለት ቀን ነው አይቻቸዋለሁ ግን ይስቱ አይስቱ የሚታወቅ ነገር የለም ደረስ ብሎ እንደ ቤተክርስቲያን ሳሚ ተሳልመው ነው የሚመለሱት ይሄ እንዴት ነው በየሶስት ቀኑ ሰጥቻለሁ የሚለውን ነገር አያሳፍርም ወይ እና እናንተ ኳራንታይን ናችሁ አትውጡ ከተባለ አዎ ያን በየሶስት ቀኑ ሰጥተናል ያሉትን ነገር መተግበር ነበረባቸው ግን አልተገበሩትም የነዚህን የነዋሪዎች ቅሬታ የሰማው አዲስ ነገር ታዲያ ምላሽ ለማግኘትና መንደሩ አሁን ላይ ያለበትን አጠቃላይ ሁኔታ ለመጠየቅ የቦሌ ክፍለ ከተማ ወረዳ ምጽፈት ቤትን በራንኳክቷል። የጽፈት ቤቱ ኃላፊ አቶ ተስፋዬ ሰይፉም ለጥያቄዎቻችን ተከታዩን ምላሽ ሰጥተውናል። የመጀመሪያ አንደኛ እንግዲህ ኤክስቴንድድ ፋሚሊ ያላቸው ችግረኞች ከጆዳፍ ያላቸው ኤክስቴንድድ ፋሚሊ ያለባቸው ሰዎች ይጎዳሉ ብለን እናስባለን። እሱም መሰረት ይደረጋል። ሁለተኛ አካል ጉዳተኞች ሰርቶ ምግባት የማይችሉ በተወሰነ መልኩ እንኳን ቢሰሩ እንኳን ደግሞ በዚህ ምክንያት ደግሞ የሚጎዱ ከሆነ የመጀመሪያ ተጠቂዎች ይሆናሉ ብለን ነው ያስቀመጥነው። ሌላ የአልጋ ቁራኛዎች ይኖራሉ። ሰዎች በተለያየ ምክንያቶች ወይ ልጃቸው ወይ ቤተሰባቸው አንዱ ለምሳሌ አንዲት እናት ሰርታ ወላ የምትመጣ ከሆነ የሆነ ልብስ አጥባ የምትመጣ ከሆነ ልጇ ደግሞ የሚቸገር ከሆነ በዚህ በሽታ የምትጠቃ ከሆነ ልብስም የማታጥብ ከሆነ በዚህም በቤተሰብ ችግር የሚገኝ መጀመሪያ ልደረስላት የሚገቡት እንደዚህ አይነት ሰዎች ይሆናሉ። በወቅቱ የነበሩትና የተመለመሉት ሰዎችን አደረስን። ግን ምንድን ነው ከዛ በኋላ የመጣው እኛም ይገባናል የሚሉ ሰዎች አሉ። ሙሉ በሙሉ ተዘግቶብናል የቀን ስራ አለን የሚሉ ሰዎችም ነበሩ። እንግዲህ ይዘን ይሄድ ነው ከሄድን መጀመሪያ ተመርጦ እና ልደረስለት ይገባል ለተባሉት ሰዎች መስጠት ተገቢ ይሆናል። ምክንያቱም ዝም ብሎ መንገድ ላይ ቆሞ እንዴት ነው ብለን ሳንለየው ዝም ብሎ ስለማይሰጥም ማለት ታይቶ በዚህ መሰረት የታዩ ሰዎች አንድም እነሱን ራሳቸው እዛ አካባቢ በጎ ፈቃደኛ ወጣቶችን እናንተ ማይታችኋል ያሰማራናቸው እነሱም ጋር ሆነን እንደገና እንድታይ ተደርጎ እዛው ጎን ደግሞ ያሉትን ህብረተሰብ አካባቢ ማስተባበርም ስለነበረብን በግለሰብ ደረጃ ባለፈውም ጠቅሼ የነበራት ግለሰብ ድጋሚ የተለዩትን እና ያላገኙትን ሰዎች እንዲዳረሱ የተደረገበት ሁኔታ አለ ማለት ነው። ሶስተኛ ዙር አሁንም ያው ተቀረውን ደግሞ ጠይቀናል። አንድ ድርጅት አለ እዛው ኦክስፋም የሚባል ድርጅትን ድጋፍ ጠይቀን ነበርና ከዛ በፊት አሁን ኢሚዲየትሊ አሁን ላለውም ችግር እና ለወረዳውም ጭምር እንድትደርሱልን በፍጥነት ብለንም ያደረግነው ነገር አለ። ሶስተኛ ዙሩን ያከፋፈልነው በሱ አማካይነት ነው ማለት ነው። በዛም ሆነ በዚህ
ሰዎች ያለ ምክንያት ፊል ለፊት ወጥቶ ትግረኛ ነኝ ብሎ እነዚህ ይሄ ኮንዘርቫቲቭ ህዝብ ነን እኛ እናቃለን ግን ስብስበት ሊሆን እንደሚችል ታሳብ ይደረጋል ግን ደግሞ ቅድሚያ መስጠት ባለበት ልክ የተሰጠ ነው እንጂ ያው ሌላውን ጎርቶ አንዱንም ከላይ አንዱን ከታች ለማድረግም አይደለም ሰፈሩ ያለበት ሁኔታ ለተባለው ኦልሞስት ወደ 14 በመሰረቱ ያው ባለፈውም ነግሬያቸዋለሁ ይሄ ጥያቄም ሰፈሩ ብሎክ ቢደረግ የምለውም ጥያቄ ከራሱ ከህብረተሰቡ መጀመሪያ ምዴት ለኛ ምን ብንፈልግም ከነሱም ያለው ግፊት ነበረ ቶሎ ዚው መቅረት አለበት የሚል ከአካባቢ ወጣቶች አሉ ህብረተሰቡም አለ እኛም እዛ አካባቢ ያሉት ተመካክረን እንዲዘጋ የተደረገው ሰፈር ያው አሁን ተከፍቷል ማለት ነው ባለፈው ማክሰኞ አካባቢ